ሰላም እንዴት ናችሁ? የኬኬ ዩቲዩብ ቻናል ቤተሰቦች፣ እኔ በጣም ደህና ነኝ። በዛሬ ቪዲዮ የምንመለከተው እንግዲህ ሰሞኑን ጠፋ ብያለሁ፣ ለእናንተ አዲስ ነገር በማፈላለግ ላይ ነው ማለት ነው። እንግዲህ በዛሬ ቪዲዮ የምንመለከተው እንዴት አድርገን ሙሉ የዓለም እግር ኳስ ጨዋታዎች አሉ፣ ወርልድ ካፕ ማለት ነው። እሱን እንዴት አድርገን በቀላሉ በስልካችን እንዲሁም ደግሞ በቲቪያችን እንዲሁም ፒሲ ካለን በፒሲ እንዲሁም ዲስክቶፕ ካለን በዲስክቶፕ እንዴት አድርገን በቀላሉ ሁሉንም በአንድ የያዘ አፕሊኬሽን ነው የማሳያችሁ። እንዴት አድርገን መጠቀም እንዳለባችሁ አሳያችኋለሁ ማለት ነው። በትንሽ ኮኔክሽን ይሰራላችኋል ማለት ነው። በቴሌቪዥናችሁም እንግዲህ ኮኔክት አድርጋችሁ መጠቀም ትችላላችሁ ማለት ነው። አሁን የማሳያችሁን በመላው ዓለም ይሰራል፣ ተጠቀሙበት። ለሁሉም ስልክ ይሰራል ማለት ነው። አንድሮይድም ስልክ ላላችሁ ለአንድሮይድም እንዲሁም ደግሞ አፕል ስልኮች እንዲሁም አይኦኤስ ስልኮች ካላችሁ ለእነሱ መጠቀም ትችላላችሁ ማለት ነው። አሁን ወደ ፕሮሰሱ፣ በመጀመሪያ ደረጃ ክሮም ያስፈልጋችኋል። ክሮም ላይ ትገባላችሁ ማለት ነው። ክሮም ላይ ከገባችሁ በኋላ ሰርች ማድረጊያ ቦታው ላይ ሶኮር 808 ብላችሁ ሰርች ታደርጋላችሁ ማለት ነው። በመጀመሪያ ደረጃ የሚመጣ አለ ማለት ነው። ሶኮር 808 የሚል በመጀመሪያ ደረጃ ይመጣላችኋል፣ እያከበብኩበት ማለት ነው። እሱን አንዴ ትጫናላችሁ ማለት ነው። ስለዚህ እሱን አንዴ በምትጫኑበት ሰዓት ወደዚህ አይነት ዌብሳይት ይከታችኋል ማለት ነው። እንግዲህ ተመልካቾች ከላይ በኩል እንደምትመለከቱት ፉትቦል ይላል። ፉትቦል የምትፈልጉ ከሆነ እግር ኳስ የምትፈልጉ ከሆነ ፉትቦል የሚለውን ትመርጣላችሁ። ባስኬትቦል የሚለው ደግሞ ቅርጫት ኳስ የምትፈልጉ ከሆነ ባስኬትቦል የሚለውን ትመርጣላችሁ ማለት ነው። ወርልድ ካፕ የሚል አለ። ወርልድ ካፕ እንግዲህ አሁን የዓለም ዋንጫ ነው ማለት ነው። እሱም በመምረጥ ሁሉም ጨዋታዎች ይመጣላችኋል ማለት ነው። የአሁኑ አመት ማለት ነው። ስለዚህ አሁን በአጋጣሚ ይህንን ሪከርድ በሚደረግበት ሰዓት እዚህ የምትመለከቷቸው ማለት ነው ሙሉ እየተጫወቱ ያሉ ናቸው ማለት ነው። ቱርክ የሚል አለ። አሁን ለምሳሌ 32 ደቂቃ ሆኖታል ማለት ነው ከጀመረ። እስኪ አሁን እሱን ከፍተን ምን እንደሚመስል ላሳያችሁ። እስኪ አሁን ስጀመር አሁን እንግዲህ የቱርክን ጨዋታ ከፍቼዋለሁ ማለት ነው። እዚህ ከታች በኩል ላይ እንደምትመለከቱት ይቺ ድረግ የምትላለች ማለት ነው። ይቺን ድረግ ማድረግ አለብን ማለት ነው። ይቺን ያከበብኩባትም ማለት ነው። ይቺ ድረግ ካልሆነች አይሰራላችሁም ማለት ነው። ስለዚህ ይቺን ድረግ እናረጋታለን ማለት ነው። አንድ ይቺ ያከበብኩባትን ይቺን ቀስቷን ይዘን ድረግ እናረጋታለን። ይቺን እንደዚህ እናረግና ይቺ ቀበቷ እል ያለችው ቀበቱ ከታየቻችሁ ይቺ ልክ ከገባችሁ በኋላ ቨርቲፋይድ ይላችኋል ማለት ነው። ቀጥታ ሌላ ምንም የምትሞሉት ነገር የለም። በላፕቶፓችሁም ልክ የዚህን አይነት ነው። በዲስክቶፕም እኔ እንዳረኩት አድርጋችሁ መክፈት ትችላላችሁ። አሁን እንግዲህ ዚስ ፔጅ ላውዲንግ ይለኛል ማለት ነው። ከዛ ቀጥታ አሁን ኳሱ ይጀምራል ማለት ነው። ኳሱ ጀምሮ ደግሞ ምን እንደሚመስል እስኪ እንመልከተውና እንመለሳለን። እንደምትመለከቱት እንግዲህ አሁን ኳሱ ጀምሯል ማለት ነው። በዚህ አይነት መንገድ ኳሱን መመልከት ትችላላችሁ ማለት ነው። ምንም የሚያቆራረጠው ነገር የለም ማለት ነው። በትንሽ ኮኔክሽን ነው፣ 1-0 ናቸው ማለት ነው። ከታች በኩል ደግሞ ዝቅ ስታረጉት እንደምትመለከቱት ማቹ ማየት ትችላላችሁ። ኮንትሮል የተደረጉትን፣ አታክ የተደረጉትን እንዲሁም የገቡትን የከተተውንም ሳይቀር መመልከት ትችላላችሁ ማለት ነው። እንዲህ እያደረጋችሁ በቀጥታ የዓለም ዋንጫ መመልከት ትችላላችሁ ማለት ነው። ወደ ሆም ልመለስ ካላችሁ ከላይ በኩል ሆም የምትላለች ማለት ነው። እሷን በመጫን ወደ ሆም መግባት ትችላላችሁ። ግን አሁን ወርልድ ካፕ የምትለውን እስኪ አንዴ ልጫናት እና ምን እንደሚመስል እስኪ ልመልከቱ። አሁን ወርልድ ካፕን እንደምትመለከቱት በዚህ አይነት መንገድ መጥቶልኛል ማለት ነው። አሁን የኳታር መጥቶልኛል ማለት ነው። እንደምትመለከቱት የምታዘጋጁ ሀገር ማለት ነው ያከበብኩበት ኳተር አለ ማለት ነው። እሱ እንግዲህ እሁድ ታዩታላችሁ ማለት ነው። 2 ሰዓት ላይ ይመስለኛል ካልተሳሳትኩ። ከነሳቱን የሚያስቀምጥልን የሰዓት አቆጣጠሩ እንደየ አፕሊኬሽኑ ይለያያል ማለት ነው። ስለዚህ እንደዚህ ተቀምጧል ማለት ነው። እየገባችሁ እየመረጣችሁ ማየት ትችላላችሁ ማለት ነው። ሁለተኛው ደግሞ ዩቲዩብ ቻናሌ ላይ እዚያኛው ብትገቡ ታገኙታላችሁ። ያሲን ቲቪ ይባላል ማለት ነው። ያሲን ቲቪ እስኪ የአፕሊኬሽኑ ሊንክ ላሳያችሁ ቢያንስ ያሲን ቲቪ ይባላል ማለት ነው። ወይ ቲቪን ፕላየር የምትለውን ብትዋርዷት በጥራት ትጠቀማላችሁ ማለት ነው። ያሲን ቲቪያት ይቺ ያከበብኩባት ናት። ይቺ ያከበብኩባት ላጥፋና ላሳያችሁ ቀለሙን። ይህ ያሲን ቲቪ ይባላል። ያሲን ቲቪ 3 ነው የምጠቀምበት። ልክ ያሲን ቲቪን ስትዋርዱ ግን ወይ ቲቪ ፕላየር የምትለውን የግድ ድሌት ዳውንሎድ ማድረግ አለባችሁ ማለት ነው። ይቺ ያከበብኩባትን ያሲን ቲቪ ካላችሁ ግዴታ ወይ ቲቪ ፕላየርንም ዳውንሎድ አድርጉት። ይጠቅማችኋል፣ ለፍጥነቱ ለኳሊቲውም ይጠቅማችኋል ማለት ነው። ለዛሬ የነበረ ቪዲዮ ይሄን ይመስል ነበር። እንደምትወዱ ስለማልጠራጠር ቪዲዮውን ላይክ በማድረግ ጨርሱልኝ እላለሁ። እንዲሁም ደግሞ ኬኬቲዩ 2ን እየገባችሁ ሰብስክራይብ እንድታደርጉልኝ ሊንኩን ዲስትሪቢሽን ሊያስቀምጥላችኋለሁ ማለት ነው። እሱም በመንካት እንግዲህ ሰብስክራይብ እንድታደርጉልኝ ስል በትትና ጠይቃለሁ ማለት ነው። የዛሬ ቪዲዮችን ይሄን ይመስል ነበር። እንደሚጠቅማችሁ አልጠራጠርም።